የአዲስ አበባ ከተማ አስተዳደር የነዋሪዎቹን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ ስራዎችን እየሰራ ይገኛል። በተለይም በመዲናዋ ለዘመናት ይኖሩ የነበሩና የሚገባቸውን ትኩረት ከመስጠት ይልቅ አርሶው ከሚተዳደሩበት መሬታቸው በዝቅተኛ ክፍያ ሲነሱ የነበሩ አርሶ አደሮች የልማቱ ተሳታፊ እንዲሆኑ ከማድረግ ረገድ በርካታ ስራዎች ተሰርተዋል። ተጨባጭ ውጤቶችም ተገኝተዋል። ባለፉት 5 ዓመታት የመዲናዋ አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ እንዲያገኙ በተከናወኑ ስራዎች በሺዎች የሚቆጠሩ የመዲናዋ አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ እንዲያገኙ ሆኗል። በዛሬው ለተም በለሚኩራ ክፍለ ከተማ ለ921 አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ ተሰጥቷል። እነዚህ የመሬት ይዞታ ማረጋገጫ ካርታ ያገኙ የመዲናዋ አርሶ አደሮች ከዚህ ቀደም የመሬት ይዞታ ማረጋገጫ ካርታ የሌላቸው በመሆኑ ለተለያዩ ችግሮች ሲዳረጉ እንደነበር ያስታውሳሉ። አርሶ አደሮቹን ይገጥመናል ካሏቸው ችግሮች መካከል ከዛሬ ነገ መሬቴ ይወሰዳል፣ የዕለት ጉርሴን የማመርትበት ንብረቴ በዝቅተኛ ብር እንጠቃለሁ በሚል ስጋት ከመኖር ጀምሮ በራሳቸው መሬት ተስፋ እስከ መቁረጥ የሚደርስ እንደነበር ያስታውሳሉ። ማንኛውም ሰው ይመጣል፣ መሬቱን የራሱ መሬት አይደለም ምንም ዞር ብሎ አለማበታለሁ ሲል ለመልማታው መሬቱ የመንግስት ነው ይላል። መሬቱ መሬት ባንክ ገብቷል ይላል። በ3 ብርም በ10 ብርም በ15 ብርም ሲወረስ የኖረ መሬት እንደ ተፈለገ ከዚህ ተነስ አንተ ምን አለህ ምን አገባ ከተናገር ትታሰራለህ፣ ትገረፋለህ። ነገ የሚወስድብናል እያል በማይረባ ገንዘብ እየሸጥን ነበር። ለምን ኮንዶሚኒየም በሚወስድበት ሰዓት 12 ብርና በ ማይረባ 8 ብር ነበር የተሰጠ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የሥራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ የአዲስ አበባ ከተማ አስተዳደር የከተማዋን አርሶ አደሮች መብትና ጥቅም ለማስከበር የተለያዩ ስራዎችን ሲሰራ እንደነበር በመድረኩ ገልጸዋል። በዚህም በርካታ አርሶ አደሮች ከራሳቸው አልፈው ለበርካታ ሰዎች የሥራ ዕድልን እየፈጠሩና በከተማዋ ሁለንተናዊ እንቅስቃሴ ውስጥ የራሳቸውን አሻራ እያሳረፉ መሆኑን ተናግረዋል። ተጠቃሚነታቸውን የማረጋገጥ ሥራ ሲሰራ ነው የቆየው። በዚህ በርከት ያሉ ውጤቶች ተገኝተዋል። በተለይ በአሁኑ ወቅት በከተማችን ውስጥ በእነዚህ ባወጣናቸው ህጎች ምክንያት አርሶ አደሮቻችን ይዞታቸውን ከፍ ወዳለ ደረጃ ወደ ኢንቨስትመንት ጭምር ወደ ማሸጋገርና ባለሀብት ወደ መሆን ባለጸጋ ወደ መሆን ከሌሎች ባለሀብቶች ጋር አብሮ በማልማት አንዱ የልማት አካል ወይም ዋና ተዋናይ ሆነው እንዲወጡ ምክንያት ሆኗል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ኮሚሽን ኮሚሽነር ግርማ ቢካ በበኩላቸው የአርሶ አደሩን ጥያቄዎች ለመፍታት ከተማ አስተዳደሩ ከክፍለ ከተማው ጋር በቅርበት እየሰራ መሆኑን ገልጸዋል። ካሳ ቱርተን ለቆፍ ነቀበኔራ ስታነሷቸው የነበሩ ጥያቄዎችን ቆጥረን ይዘናል። እነዚህን ጥያቄዎች ለመፍታት ከክፍለ ከተማው ጋር በመቀራረብ እየሰራ እንገኛለን። ባገኘነው ድል ተጠቅመንም አብሮ መስራት ላይ ያለውን ክፍተትም መፍታት ይኖርብናል። መደማመጥና በጋራ መንቀሳቀስ አስፈላጊነቱ እየላቀ ነው። ለአርሶ አደሩ የመሬት ይዞታ ማረጋገጫ ካርታ የማስረከቡ ስራ የአርሶ አደሩን ጥያቄዎች የመመለስ አንዱ አካል መሆኑን የሚናገሩት የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ገመቹ ለ921 አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ መሰጠቱን ተናግረዋል። ዛሬ ዕለት ለአርሶ አደሩ የምናስረክበው 921 ካርታ የአርሶ አደሩ ጥያቄ ለመመለስ ከምናከናውናቸው ጥረቶች አንዱ ነው። ቀጣይ በርካታ ቀሪ አርሶ አደሮች በመኖራቸው ይህንኑ የመሰለ የካርታ አሰጣጥና የተጠያቂነት ጥያቄ ለመመለስ ዝግጁ መሆናችን እንገልጻለን። የመሬት ይዞታ ካርታ ማግኘታቸው ከፍተኛ የደስታ ስሜት እንደፈጠረባቸው የተናገሩት የመሬት ይዞታ ካርታ ያገኙ አርሶ አደሮች በቀጣይ የተሻለ ልማት ለማከናወንና ያለ ስጋት ህይወታቸውን ለመምራት የማረጋገጫ ካርታው መሰጠቱ የላቀ ሚና አለው ብለዋል። መሬቷን ለልጆቻችን እንድናሰልፍበት፣ እንድናለማበት ይህንን ካርታ ስናገኝ ደግሞ ካርታችንን በትክክለኛው ጠብቀን ለልጆቻችን እንድናረግ ይረዳናል። ዛሬ ያየነው እኛ ያየነው ቤተሰቦቻችን ሳዩ አባትና እናቶቻችን ሳዩ ዛሬ እኛ በማያታችን በጣም አርጌ ይሄንን መንግስት በጣም አመሰግነዋል። በጣም ደስተኛ ነኝ። በቃ እንሰራለን፣ እናለማለን፣ ያለችው መሬት እንሰራለን። አሁን የራሳችን መሆኑን ማረጋገጫ ማለት ትልቅ ነገር ነው ለኛ። የአዲስ አበባ ከተማ አስተዳደር ሁሉንም የህብረተሰብ ክፍል ያለምንም ልዩነት ተጠቃሚ ለማድረግ በትኩረት እንደሚሰራ የተገለጸ ሲሆን በዚህ የልማት ጉዞ ውስጥ አርሶ አደሩም የበኩሉን እንዲወጣ ተጠይቋል። የለሚኩራ ክፍለ ከተማ ከተመሰረተ ጊዜ ጀምሮ ከ1400 በላይ ለሆኑ አርሶ አደሮች የመሬት ይዞታ ማረጋገጫ ካርታ መስጠቱም ተመላክቷል።